ሳማካሪ አርክቴክቶች ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ አርኪ ካሜራ ፕሮግራማችን አሁን ይቀርባል። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች። ፕሮግራማችንን እንድትከታተሉን ባክብሮት እንጋብዛለን። በኪነንጻ ዝግጅታችን የምናቀርብላችሁ በአንድ በመቶ 80 ካሬ ሜትር ላይ ያረፈ ሰፋ ላለ ቤተሰብ የሚሆን የመኖሪያ ቤት ነው። የቦታው አጠቃላይ ስፋት 400 ካሬ ሜትር ሲሆን ከሳይቱ 45 በመቶ በሚሆነው ስፍራ ላይ ቤቱ ያረፈና ቀሪው 45 በመቶ ለመኪና ማቆሚያና ለአረንጓዴ ተክሎች የተተወ ስፍራ ነው። አሁን በመስቀል ፍላወር አካባቢ እየተገነባ ወዳለው የግንባታው ሳይት የፕሮጀክት ባለቤት የሚሰጡን ገለጻ እናቀርብላችኋለን። መኖሪያ ቤት እንደመሆኑ መጠን የመኖሪያ ቤት ፊሊንግ ያለው ጥሩ ቤት የሚባል ሆን ስታንዳርዱን የተበቀና ቦታውን የሚመጥን ብለን ያሰብነው ዲስከስ አድርገን አሰራን። እንግዲህ ያው ስናሰራም ሁሉንም ዲዛይን ያሰራ ነው ኮንሰል ኮንሰል አድርጎ ለተለያየ ሰው መስጠቱ ራሱን የቻለ በኋላ ላይ ችግርና ያለመጣጣም ነገር ያመጣል ብለን ስላሰብን የቤተሰብ ቤት ነው ይያለው የሁሉንም ስሜት ባጣጣመ መልኩ ጥሩ ምንለውና አስደሳች ምንለውን ዲዛይን ተስማምተን ጣጣናቆ በጊዜው አስረክቦናል። ይሄም ስለሆነ በዛ በመደሰታችን ታይዞም የኮንሰልቲንግ ስራውን ወይም የሱፐርቪዥን ምንለው የክትትል ስራውን እንዲሰራልን ተነጋግረን ያው እንደምታዩት እንግዲህ ሳይቱ ተጀምሯል ማለት ነው። የገና የቁፋሮ ስራና የፉቲንግ ስራ ላይ ነው ያለነው። ፕሮባብሊ በቅርብ ጊዜ እንወጣለን ወደ ላይ ብለን ነው የምናስበው። ማክሲመም እስከ G+4 ነው እንግዲህ ቤቱ የሚሰራው። ወደ 400 ካሬ ገደማ ላይ ነው ያረፈው። ቢያንስ 5 መኪናና 6 መኪና እንዲያቆም ነው ታሳቢ ያደረግነው። ቤቱ በተቻለ መጠን ሰፋ ማለት አለበት። የራሱ የሆነ ቬንቲሌሽን የራሱ የሆነ ሩም ሃይት ጥሩ ፈታ ያለ ማያስጨንቅ የሚሆን አለበት ተብለን ነው ከኤምኤስ ኮንሰልቲንግ ጋር ስንነጋገር የሰራነውና በመስፋት ደረጃ በቦታው ላይ ተገቢው ነው ነው ቦታ ኢፌክቲቭሊ ተጠቅመናል ብለን ነው እናስበውና ስፋታቸው እንዳለ ሆኖ ይዞታቸው ላይ እንነጋገር ካለን እንዳልኩት የመጀመሪያው ላይ ሳሎን አለን። ከሳሎኑ ጋር ተያይዞ ዳይኒንግ ሩም አለን። ያው መመገቢያ ምንለው በእኛ ሀገር ቋንቋ መመገቢያ አለ። ሳሎን ቤተሰብ የሚሰበሰብበት ወይ እንግዳ የሚገባበት ቦታ አለ። ከዛው ጋር ተያይዞ ኦፕን ኪችን አለ። ክፍት የሆነ ኪችን አለ። ኦኬ። ያው አሁን ሌተስት ጊዜዎች ላይ ኪችኖች ወደ ኦፕን ኪችን እየተቀየሩ ነው። ኦፕን ኪችን ሲሆን ንጹህ ነገር ከይታም ጋር ከውበትም ጋር ከተለያየ ነገር ጋር ወደ ኦፕን ኪችን እየተመረጠ ስለሆነ እኛም ኦፕን ኪችን ነው ያደረግነው። ስለዚህ መደዳውን ሳሎን፣ ዳይኒንግ ሩም ከዛው ኦፕን ኪችን አለ። ግን ይሄ ኦፕን ኪችን ከጀርባው ጋር ከሰርቪሱ ጋር ሌትሊ ምን አይሆናል በዲዛይኑ ከሰርቪሱ ጋር ከትራዲሽናል ኪችኑ ጋር የተያያዘ ነው። ከሱ ጋር ተያይዞ ደግሞ የመጀመሪያው ፍሎር ላይ እንትኖች አሉ። ጌስት ቤድሩም አለ ያስቀመጥነው በስተቀኝ በኩል ስትገባ ከመጀመሪያው ይሄኛው የምናገኛቸው አሁን የጠቀስኳቸው በስተግራ ነው። በስተቀኝ በኩል ቤድሩም አለ ጌስት ቤድሩም አለ። እንደዚሁ ከመጀመሪያው ፍሎር ስንወጣ ሁለተኛው ፍሎር ላይ ማስተር ቤድሩም ይኖረናል። ማስተር ቤድሩም ላይ ያው ቤተሰብ የመጀመሪያ አባት እናት ምንላቸው እድሜያቸው ገፋ ያለ ከዛ በላይ ከፍ ማድረግ ስለማንችል ነው ፈርስት ፍሎር ላይ አስቀምጠናቸዋል። ፈርስት ፍሎር ላይ ስናስቀምጣቸው አየዝን ማስተር ቤድሩም ውስጥ ምን አለ? ዋናው ማስተር ቤድሩም ሰፋ ያለ አለ። ከሱ ጋር ተያይዞ ደግሞ ፕሬይንግ ሩም አለ። ያው ቤተሰብ አሁን እናቶች አባቶች ከቸርች መልስ ፕሬይንግ ሩም ወይም ጸሎት ቤት የምንለው አለ። ከሱ ጋር ድሬሲንግ የሚለብሱበት ልብሳቸውን ሌሎች ነገሮቻቸውን የሚያደርጉበት አለ። ከሱ ጋር ተያይዞ ደግሞ ፓራራሊ መታጠቢያ ቤት አለ። ጃኩዚን ያለው መታጠቢያ ቤት አለ ማለት ነው። በስተቀኝ በኩል ደግሞ ሳውና እና ስቲም አለ። ፈርስት ፍሎር ላይ ሳውና እና ስቲም ከማስተር ቤዱ ጋር ይገናኝም
ያው ቤተሰብ ሁሉ መጠቀም ስላለበት ሳውናና ስቲም ራሱን ይቻላል ያለው ሻወር ያለው አንድ አለ ማለት ነው። ከዛ እዚው ጋር ተያይዞ ከነዚህ ፈርስት ፍሎር ላይ ከማስተር ቤድሩም ወጥተን ኮሪደሩን ይዘን ስንሄድ ሁለት ቤድሩሞች እናገኛለን። የመጀመሪያው ቤድሩም አለ በስተግራ በኩል ኖ የሁለተኛው ራይት ሳይድ ያለው ድራይንግ ሩም ነው ልብስ ማስጫም እንለው በባህላችን ልብስ አስጥተን ግቢውስ ከመይሰጣ ትንሽ ከይታም ከለል ብሎ ቢሰጣ ይሻላል ብለን ማድረቂያ ልብሳችንን እናደርቅበት አይረን እናደርግ ወይም ደግሞ ምን ተኩስበት ቦታ አለው ራሱን ይቻለ ለሱ ቦታ ታስቦለታል። ሰከንድ ፍሎር ላይ በመንወጣበት ጊዜ በመንደስና ቋንቋ ቲፒካል ምን ነው ራሱን ይደግማል ግን ምንድነው የሚቀየረው ልክ ትልቁ ማስተር ቤድሩም ራሱን የሚደግምበት ለትላልቅ የቤተሰብ አባላት ማስተር ቤድሩም አለ። ዘ ኦንሊ ቲንግ ፕሬይንግ ሩም የለው ያንዳንዱ የየራሱ ቴራስ አለው ሳልጠቅሶ ያለፍኩት ነገር ነው እሱ። እነዚህ ያልኩ ቤድሩሞች ማስተር ቤድሩም ሆነ ጌስት ቤድሩም ኤቭሪ ቤድሩሞች የየራሳቸው ቴራስ አላቸው እይታቸውም የየራሳቸው እንደውም ማለት ነው። ስለዚህ ሰከንድ ፍሎር ላይ እንዳልኩ ማስተር ቤድሩም ይኖራል ቲፒካል ግን ራሱን የሚደግም እንደ ፈርስት ፍሎር ላይ ያለው እና እንትን ይኖረዋል ማለት ነው ቴራስ ያለው ራሱን ይደግማል። እነዛ ድጋሚ ኮሪደሩን ይዘን ስንሄድ ቤድሩሞች አሉት በተመሳሳይ እነሱም ቤድሩሞች በጣም ሰፊና በቂ ናቸው። በቂ በሚያሰኝ ሁኔታ ነው ስፔሱን የተጠቀምነው። የሰርድ ፍሎር ላይ ስንወጣ ሪዲንግ ሩሞች አሉ ያው ልጆች ማጥናት ይኖርባቸዋል ግዴታ ወይም ደግሞ አንድ የቤተሰብ አካል ቁጭ ብሎ ራሱን ኮንሰንትሬት አድርጎ ሐሳቡን ሰብስቦ የሚያነብበት ቦታ ያስፈልገዋል ተብሎ ስለታሰበ ራሱን የቻለ ሪዲንግ ሩሞች ወይም ደግሞ የማንበቢያ ክፍል የምንለው አለ ማለት ነው። እዛ ውስጥ የተዘጋጀ ሪዲንግ ሩም ውስጥም ራሱን የቻለ ሻወርና መታጠቢያ ቤት አለ። ያ ምንድነው የተደረገው ግዴታ አንድ ሰው ኮንሰንትሬት ሆኖ እያነበበ መታጠቢያ ቤት መጠቀም ቢያስፈልገው ግዴታ ወጥቶ ሌላ ጌስት ቤድሩም ውስጥ መጠቀም የለበትም ወይም ደግሞ ኮመን የሆነ ቦታ መጠቀም የለበትም እዛው በአቅራቢያው መኖር አለበት ብለን ስላሰብን እሱን እዛ ላይ ተጠቅመናል ማለት ነው። ከዛ በተጨማሪ ራሳቸውን የሚደግሙ አሁንም ቤድሩሞች አሉ። ምናልባት ቤድሩሞቹ የሰፉበት ምክንያት ከቤተሰቡም ብዛት አንጻር የመጨረሻው ፎርዝ ፍሎር ላይ ስንወጣ ምንድን ነው ያሰብነው ያው እይታው የሚያምር ስለሆነ ከፍ ሲል የአዲስ አበባ ነው ይሄ ባይ ዲፎልት አካባቢያችን ያለንበት አካባቢ መስቀል ፍላወር ተብሎ ነው የሚታወቀው ና ልዩ መጠሪያው ከፍ ባልን ቁጥር እይታው መታየት አለበት ኮንፋይንድ ከሚሆን ብለን ላይኛው ፍሎር ላይ ራሱን የቻለ ባር ነው ያደረግነው። ያው አንዳንድ ጊዜ ቤተሰብ የራሱ የሆነ ሴረሞኒ ይኖረዋል መዝናኛ ይፈልጋል ካነበበ ምንም ካለ በኋላ ሻይ ቡና ማለት ይኖርበታል አይወጥቶ ና እዛ መጨረሻው ፍሎር ላይ ቴራስ ተደርጎ የራሱን የተቻለ ከቨር ተደርጎ እንትን አድርገነዋል ማለት ነው ባር አድርገነዋል። ቪዮ ያለው ባር ነው ያምራል ከቦታው አንጻር ፕሮባብሊ አልቆ ደግሞ ይታያል ብዬ ሀሳቢ አድርጋለሁ ግን በጣም የሚያምር ቪዮ ነው በዲዛይን ደረጃ ያለው። ከዚህ ጋር ተያይዞ ፎርዝ ፍሎር ላይ ምንድነው ያደረግነው ከጀርባ ጂም አለ። ያው እንቅስቃሴ ግድ ያስፈልጋል እኛ ሀገር እንዲሁም አሁን እየመጣ ነው የጂም ስራ ባህል እየሆነ ነው የመጣው ና ጂም አለ። ያንን ጂምም በሚያምርና ራሱን በጠበቀ ስታንዳርዱን በጠበቀ መልኩ ጂሙም ተሰርቷል የራሱ መታጠቢያ ክላስ አለው ማለት ነው። ከሞላ ጎደል ይሄን ይመስላሉ ያው ዲቴል በዲዛይን ደረጃ እናየዋለን ግን ከሞላ ጎደል ይሄን ይመስላል ስትራክቸራሊ በአርክቴክቸራሊ ዲዛይኑ። በውጭውን ወይም ደግሞ ኤክስትሪየር ፓርቱን በምናይበት ጊዜ አሁን የሚሰሩ ቤቶች ወደ ኮሜርሻልነት ያጠቃሉ ማለት ከመኖሪያ ቤት ወደ የጋራ መገልገያ አይነት ያዘነብላሉ ና በተቻለ መጠን የምንጠቀመው ክላዲንግ የምንጠቀመው ማቴሪያል አልሙኒየም ምናምን ከሚሆን አልሙኒየምን እየጠላው አይደለም ግን ምንድን ነው ለቤት ሲሆን የመኖሪያ ቤት ፊሊንግ ማምጣት አለበት ስላለን ክላዲንጎችን በድንጋይ በናቹራል ማቴሪያል ነው የተጠቀምን የመጣ ነው። በዛም በተጨማሪ ፍላወር ፖቶች አሉት በየራሱ ቴራስ ላይ የየራሱ ፍላወር ፖቶች አሉት እነዛም የበለጠ ውበት ሰጥተውታል። ከዚህ በተጨማሪ ቅድም እንዳልኩት ግቢ ውስጥ 5 መኪና ማቆም አለብን ብለን ነው ታሳቢ ያደረግነው ወይም 6 መኪና አይ ሆፕ አሁን ላይ ባለን ኤግዚስቲንግ መሬት እስከ 6 መኪና እናቆማለን ብለን ነው ተስፋ የምናደርገው። ከዛም በተጨማሪ ራሱን የቻለ ጋርድ ሃውስ አለው ያው ጥበቃ ስለሚያስፈልገው ጋርድ ሃውስም አለ። ግሪነሪም በተቻለ መጠን ለመጠቀም ነው ያው አሁን ካለውን ቦታ ሁሉንም ማጣጣም ስለሚያስፈልግ በተቻለ መጠን ኮምፕሮማይዝ አድርገናል ወይም ደግሞ አጠቃለናል ብለን ነው ታሳቢ የምናደርገው ማለት ነው። በጣም አሪፍ ነው። ሀብቶም የሳኒተሪ መሀንዲስ ነው መሰለኝ። አዎ ሃይድሮሊክ መሀንዲስ ነው። ስትራክቸራል ዲዛይን እና ሳኒተሪ ዲዛይን ላይ አስተያየት ሊኖር ይችላል ብዬ ገምታለሁ። ስትራክቸራል በመጀመሪያ ከሳኒተሪ ዲዛይኑ አንተም ጋራ ያማከርከን በጣም ብዙ ኢንፑት አለው ያንተ ኢንፑት እና እንዴት ታየዋለህ ሳኒተሪ ዲዛይኑ ስትራክቸራል ዲዛይኑ? አዎ ከሳኒታሪው በፊት ስትራክቸሩ አሉ ላይ ለጀመረና ወደ ሳኒታሪው መጣ ይሻላል ብዬ አስባለሁ። ሳኒታሪውን በተመለከተ ስትራክቸሩን በተመለከተ ስትራክቸራል ዲዛይኑ ሲጀምር እኛ ይሄን አካባቢ ገና ኤግዚስቲንግ ቤቶች ባሉበት ወቅት
سويل تيست اسرتنا ياو غديتا ستراكشرال ديزاين كسويل تيست نو مينسا فوتينغ يا افر مرمرا منلو ياو ني بزغزي مهندس مهندسنا قالاتوچ اللي تتقبلو لي يشلا يا افر مرمرا منلو مكنياتوم فوتينغ منلو وي دمو مسراتاچنن مناسقمتو افر مرمراو لاي تمسرتنا بزا افر مرمرا لاي مسرات ادركو دمو ستراكشرالي ستيبل منلو مي دمو ستراكشرال بستراكشرال ديزاين درجه استماماني ميبالون هنيتا ديزاين تدرغولنا እኔም በግሌ ስትራክቸሩ ለማየት ሞክሬ ያለው አስፋራስ እኔ እስከማቀው ድረስ እኔ በሚገባኝ ድረስ ለማየት ሞክሬ ያለው ስትራክቸራል ዲዛይኑ እሱም አስተማማኝ እንደሚሆንበት ደረጃ ያለው ብዬ ነው ተስፋም አደርገው። ሳኒታሪውን በተመለከተ ሳኒታሪውን ስራ እኔም ፓርሻሊ አቀዋለሁ ያው ያለውበት ሙያም ስለሆነ እንዳልኳችሁ ቀድም የተቆስኳችሁ እያንዳንዳቸው ሻወር ጃኩዚን ጂም ስቲም እነዚህ ነገሮች ስላሉት ቤቱ በሳኒታሪ ደረጃ ጥንቃቄ ያስፈልጋቸዋል እነዚህ ነገሮች ለምሳሌ ያንን ጥንቃቄ ባሟላና ስታንዳርዱንም በጠበቀ መልኩ ነው እየሰራን ያለነው ስለዚህ በዲዛይን ደረጃ እኔ ይሄ ነው ብለው ክፍተት አላየው ስለረካንም ነው ወደ ሱፐርቪዥኑ እየሄድን ያለነው ወደ ሌሎች ስራዎችም እየሄድን ያለነውና አስተማማኝ ነው ለማለት ወይም ደግሞ ስክሪንት ለመስጠት ይችላል ብዬ አስባለሁ እዚህ ረገድ ሁላችንም የየራሳችን ሞያ አለ ሁሉም ሰው ሞያ አለው ብዬ ነው የማስበው በሂደትም በልምድም እናገኘው ሞያ አለ እና አንድ ነገር ለማሰራት እናስብ ወይ ደግሞ ከማሰራታችን በፊት ነገሮችን አሳልፈን ለባለሙያዎች መስጠቱ በኋላ ለከሰት ከሚችለው ችግር አንጻር ስናየው ማናወዳድር ወይ ሚዛን ውስጥ ማንከተው ጥቅም ይኖረዋል ለባለሙያዎች መስጠት ነገሮችን አሁን እኛ ሀገር ብዙ ጊዜ አልተለመደም ለባለሙያዎች አሁን እንኳን ጥሩ ለውጦች እየመጡ ነው ነገሮችም ሁሉም በሙያው እንዲሰራ እየተደረገ ባገኘው ሰርቪስ በኋላ ላይ እርግጠኛው ነኝ መናገር የምችለው በኋላ ላይ ከሚከሰተው ችግር በጣም ብዙ ነገሮችን ቀርፍ ያለው ብዬ ነው ታሳቢ ማድረገው ምክንያቱም ይሄን ስክሪፕት እንሰጠው አክቹአሊ ተቀራርበንም ይያወራን ነገሮችን ሶልቭ ስላደረግን ነውና ሁልጊዜ ለባለሙያተኛ መስጠት ተገቢ ነው ብዬ አስባለሁ በኋላ ላይ የሚመጣውን ችግር ይቀርፋል በጣም ውድድር ውስጥ ማንከተው ልዩነት ነው የሚፈጥረውና ለባለሙያዎችን መስጠቴ በጣም እውነቴን ነው የምለው ጥሩ በሚፈልገው ዲዛይን መሰራቱ በተሰው ነው የሚያስበው ዲዛይን መሰራቱ ትልቅ እርካታ ሆኖ ከዛም በተጨማሪ ደግሞ በማማከሩም ደረጃ ድረስ ይሄድ ነው የተሻለው ጥስና መጣ አንድ አንድ ግን ካንድ ሰው ጋር አግሪመንት ይገባል ወይም ደግሞ ስምምነት ይታሰርና የሆነ ቦታ ላይ ስንደርስ አለ መግባባት ወይስ ሲፈጠሩ ብሬክ እናረግ እኛ ግን ተስማምተንም ስለሰራን በሂደት ነገሮች በተሰውን ያስደሰቱ ስለመጡ ነው ወደ ሱፐርቪዥኑም ራሱ ዲዛይን ይሰራዋል እንዲሰ ክትትሉን ማለት ነው ሱፐርቪዥን ማለት የግንባታ ክትትሉንም ራሱ ዲዛይን ይሰራዋል እንዲሰራ ያደረግነው እንደ ማጠቃለያ አድርገን መንገር የምፈልገው ምንድነው አንዳንድ ዲዛይን ይሰራና ሱፐርቪዥን ለሌላ ሰው ይሰጣል ወይም ደግሞ ዲዛይን ይሰራና የግንባታውን ክትትል ለሌላ ሰው ይሰጣል እንዲህ አይነት ችግሮች ይከሰታል መሃል ላይ እንደዚህ አይነት ነገር ሲከሰት ችግሮች ይከሰታል ዲዛይን ይሰራው አካል ሌላ ሆኖ ክትትሩ ሌላ ሆኖ የዲዛይን ችግር ቢመጣ አሜንድመንቶች ወይም ለውጦች እንላቸው ግንባታ ኮንስትራክሽን በባህሪው ለውጥ ይፈልጋል እየተሰራ ሲሄድ ለውጦች ቢመጡ እንኳን የሰራው ሰው ራሱ የሚከታተለው ከሆነ ነገሮችን ያቀልልናል ብዬ ተስፋ አደርጋለሁ እንጂ ለሌላ ሰው መስጠቱ ራሱን የቻለ ችግር ነው የሚሆነው ስለዚህ የተሻለ ነገርም ሲያልቅን ተብቃለን ብዬ ተስፋ አድርጋለሁ ቴንክ ዩ አቶም በጣም ነው ማመሰግነው እኛም እናመሰግናለን ደሞ በደም ፕሮጀክቱን ጨርሰን ደሞ እንደገና እዚ ሳይት ላይ ቆመን አይ ሆፕ ዊል ሲ ዩ ነው ራድ ብዬ አስባለሁ ታንክ ዩ ቬሪ ማች እሺ This road that I go home, so am I right?